የማዕከላዊ ኢትዮጵያ ክልል በይፋ ከተደራጀ ጊዜ አንስቶም በክልሉ በርካታ የልማትና የመልካም አስተዳደር ችግሮችን መፍታት የሚያስችሉ ተግባራትን በማከናወን ላይ ነው። እነኚህ ተግባራትን በተሟላ መልኩ መከወን የሚቻለው ዘላቂ የሆነ ሰላም ሲኖር በመሆኑም የክልሉ መንግስት ለሰላም መስፈን ህዝብን ባሳተፈ መልኩ እየሰራ ነው። ይህን ሰላም ማጽናት ይቻል ዘንድም የክልሉ ከፍተኛ የስራ ኃላፊዎችና ከየመዋቅሩ የተወጣጡ የጸጥታ አካላት በወቅታዊ የክልሉ የጸጥታ ጉዳይ ላይም በሆሳዕና ከተማ መክረዋል። በመድረኩም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንደሻው ጣሰውን ጨምሮም የክልሉ ከፍተኛ የስራ ኃላፊዎችም ተሳትፈዋል። የውይይቱን መጠናቀቅ ተከትሎን ከጣቢያችን ጋር ቆይታ ያደረጉት የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ተመስገን ካሳ በክልሉ የሚከናወኑ ተግባራት ስኬታማ መሆን የሚችሉት ዘላቂ ሰላም ሲረጋገጥ ነው ይላሉ። በክልሉ በርካታ የመልካም አስተዳደርና የልማት ስራዎችን አስጀምረዋል። እነዚህ የልማትና የመልካም አስተዳደር ስራዎች ደግሞ በክልሉ ላይ የተሟላ የሰላምና ጸጥታ ሁኔታ ሲረጋጋት የበለጠ ወደ ታሰበው አቅጣጫ መድረስ ስለሚቻል በዋናነት ከጸጥታ ማቅሩ ጋር ቀጥተኛ የሆነ ውይይት መድረክ ስላለበት ከዚህም በፊት ተደጋጋሚ መድረኮች ተካሂደዋል። የዛሬው ደግሞ ትንሽ ሰፋ ይላል። ከታችኛው ማቅር ጭምር የጸጥታ ማቅሩ መጥቶ በክልል ደረጃ ውይይት እንዲያደርግና በየአካባቢው ያሉ የጸጥታ ስጋት ናቸው ተብሎ የሚታወቁና የተለያዩ ጉዳዮችን በጋራ መምራት አስፈላጊ ሆኖ በመገኘቱ በዚህ ዙሪያ ላይ ውይይት ለማድረግ ነው። ሌላው በክልሉ በተለያዩ አካባቢዎች ላይ አንዳንድ አሉታዊ የጸጥታ ሁኔታዎች የተነሱባቸው አካባቢዎች አሉ። በነዚህ አካባቢዎች ላይ የተጀመሩ የህግ በላይነት የማረጋጋት ስራዎች እየተሰሩ ናቸው። እነዚህ ስራዎች ደርሶ ያሉበትን ደረጃ በመገምገምና በቀሪ ስራዎች ላይ ደግሞ የክልላዊ አቅጣጫ ለማስቀመጥ በሚያስችል ሁኔታ ላይ ነው ውይይቱ በስፋት የተካሄደው ማለት ነው። በክልሉ በአንዳንድ አካባቢ ተፈጥረው የነበሩ ችግሮችን በተጠናከረ የጸጥታ ስራ ሰላም ማረጋገጥ መቻሉን ያነሱት ኃላፊውም በቅርቡም በክልሉ የተፈጠረውን ችግር የመፍታትና የህግ በላይነትን የማረጋገጥ ስራም ተሰርቷል። ሰላሙን ለማጽናት ግን አሁንም የተጠናከረ ስራ መስራት ያሻል ይላሉ። የመስቃን ማረቆ አካባቢ ላይ የተፈጠረ የጸጥታ ችግር ነው። እሱ ላይ በርካታ ስራዎች ችግሩ ከተከሰተበት ጊዜ ጀምሮ በችግር ፈጠሩ በሚባሉ አካባቢዎችና የችግሩ ባለቤት ናቸው ተብሎ በተለያዩ አካላት ላይ የህግ በላይነት የማረጋገጥ ስራዎች በስፋት እየሰራ መጥተናል። በዚህን ሰዓት አካባቢው ላይ የተረጋጋ የጸጥታ ሁኔታ ነው የሚታየው። ነገር ግን በነበረው የጸጥታ መታወክ አክተር ሆነው ጉዳዮችን ይመሩ ያስተባበሩ ይቀሰቀሱ በተለያየ መንገድ ማህበረሰቡን ለማዛባት የሞከሩ ህዝቦች መካከል ምንም ግጭት ሳይኖር ግጭቱ የብሔር ለማስመሰል የሞከሩ አካላት ላይ ህጋዊ እርምጃ መውሰድ ጀምረናል። ህዝቡ ወደ ተረጋጋ መንገድ ውስጥ መጥቶ የየራሱን ስራ ወደ መስራበት ደረጃ ላይ እያደረስን እንገኛለን። ቀሪ ስራዎች ደግሞ ቀጣይ ላይ ከዛሬ መድረክም ቀጥሎና ከተቀመጠው መቅጣጫ ተነስተን እያንዳንዱ መንደር ላይ ያሉ የጸጥታ ውስንነቶችን ለቅመን በምንሰራበት አቅጣጫ ላይ ዛሬም መግባባት ተደርሷል ማለት ነው። ሌላው ወልቂጤ ላይ ግጭቱን የቀቤናና የጉራጌ ለማስመሰል የጠብ ነጋዴዎች ከግጭት አትራፊዎች ሆን ብሎ ቀስቅሶ የፈጠሩት ግጭት አለ። ያ ግጭት በእርግጥ ማስተዳደር ተችሏል። አሁን ወደ ሰላማዊ መንገድ እንዲቀየር ተደርጓል። በዚህም ሂደት ላይ እጃቸው የነበሩ አካላት ለህግ ቀርበው መማር አለባቸው የሚል አቅጣጫ ተይዞ የህግ በላይነት ላይ ትልቅ ስራ እየተሰራ ነው። ከዘለቄታ አንጻር ህብረተሰቡ ውስጥ ዘላቂ ሰላም ለመገንባት የተለያዩ የማህበረሰብ ክፍሎችን የውይይት መድረክ ፈጥረን ውይይቶችን ጀምረናል። ከዚህ ቀጥሎም ከዛሬ መድረክ አቅጣጫን በመነሳት በሂደቱ ላይ የነበሩ ውስንነቶች እዛም የሚታዩ ክፍተቶችን በመለየትና በመልቀም ጠንካራ የሆነ የጸጥታ ስራ ተሰርቶ ህዝቡ ሰላማዊ ኑሮውን የሚመራበት መንገድ ላይ ለማስገባት የሚያስችል ውይይት ነው የተካሄደው።
ከጥቅምት 17 እስከ 18 2016 ዓመተ ምህረት በሆሳና ከተማ የተሰናዳ ሰፊ ዝግጅት መኖሩን ያነሱት ኃላፊው ወነቱን ያለምንም የጸጥታ ስጋት ማከናወን የሚያስችል የጸጥታ ስራ መሰራቱንም አብራርተዋል። ከ17 እስከ 18 ባለው የፕሮግራም ላይም አንደኛ የባሉ የሁሉም ህዝብ የሁሉም የክልሉ ማህበረሰብ አልፎም የአገሪቱ የሚገኙ አጋር አቻ ክልሎችና ወዳጆች የሚመጡበት ሰፊ ፕሮግራም ከመሆኑ ጋር ተያይዞ ከጅምር ጀምሮ የጸጥታ ዝግጅት አድርገናል። ለዝግጅቱ መነሻ ያደረግነው የሚያጠራጥሩ አካባቢዎችን የመለየት በእነዚያ አካባቢዎች ላይ አስተማማኝ ሰላም እንዲመጣ ስራ የመስራትና የእቅዱ ቅደም ዝግጅት የበዓሉ ቅደም ዝግጅት ለመሰራት የሚገባቸው የጸጥታ ስራዎችን ለይቶ የመስራት ተግባር ላይ ነው የነበረው ማለት ነው። ከዚህ አንጻር ለበዓሉ ምንም ስጋት በማይኖር ደረጃ ላይ ከክልሎች ከጫፍ እስከ ጫፍ ያሉ አጠራጣሪ ቦታዎችን በመለየት ሰላማዊ ኢንቫይሮንመንት እንዲፈጠር የማድረግ ስራ ተሰርቷል። በጣም እርግጠኛ ሆነን እንደ ጸጥታ ተቋም ሰርተናል። አንድም የሚያሰጋ ነገር የለም ማለት ነው። ለዶብሬዶና ቴሌቪዥን ድርጅት ጸጋብ ዮሐንስ ሆሳዕና።